Kıbrıt Prezident Sahil Ork Zavdi, Kıbrıt Prezident Mülak Teşvimi, Kıbrıt Afakubay Taddese Çafo, Kıbrıt Afakubay Aden Farah, Kıbrıt Mazda Şennafi, Kıbrıt Atodemek Amakonin, Yeti Kıbrıtçıv, Yekillil Resane Mesela Droç, Yeti Kıbrıtçıv Ministroç, ከሁሉ በላይ ለዚህ ታላቅ አላማና ግብር የተሰባሰባችሁ ጊዜያችሁን ገንዘባችሁን እና ሐሳባችሁን ያበረከታችሁ ውድ ኢትዮጵያውያን በተለይ የኢትዮጵያ ንግድ ባንክ ማኔጅመንት እና ሰራተኞች የኢትዮጵያ ቴሌኮሙኒኬሽን ማኔጅመንት እና ሰራተኞች የኢትዮጵያ መከላከያ ሰራዊት አባላት የፌደራል ፖሊስ አባላት ከዲያስፖራው አጠቃላይ ዲያስፖራ ኢትዮጵያን ዲያስፖራ በተለይ በአቡዳቢ የምትገኙ ዲያስፖራዎች በሳውዝ ሱዳን የምትገኙ ዲያስፖራዎችና የኤርትራ ኮሚኒቲ አልፎ አልፎም በአሜሪካ የምትገኙ ግለሰቦች ለዚህ ቅዱስ ዓላማ ላደረጋችሁት አስተዋጽኦና ስለጣላችሁብን እምነት ያለኝን አድናቆትና ክብር ልገልጽላችሁ ወዳለሁ። ኢትዮጵያ ወደ ከፍታ እንድትወጣ ኢትዮጵያ ወደ ብልጽግና ማማ እንድትደርስ ኢትዮጵያ እንድትልቅ እንድትታብብ እንድትታመር የማይፈልግ የማይመኝ የማይናገር የማይተነተን የለም። ነገር ግን ኢትዮጵያን በመሻት ብቻ በመኞት ብቻ ከምን ፈልገው ደረጃ ልናደርሳት አንችልም። ኢትዮጵያ ወደ ብልጽግና ማማ ምትወጣው አምሯችን ልባችን እጃችን ሲተሳሰርና ከወንድም እህቶቻችን ጋር ተደምረን ሀገራችንን ማነጽና መገንባት سنፈልግ ብቻ ነው። በአለም ላይ ምን ደነቅባቸው ሀገራት እና ከተሞች እነ ኒውዮርክ እነ ፓሪስ እነ ለንደን እነ ዱባይ በዜጎቻቸው ደም በዜጎቻቸው ላብ በዜጎቻቸው አጥንት የተገነቡ ናቸው። በማንኛውም ሀገር አድናቆት ያተረፉ ስራዎች ሁሉ የሰውን ጭንቅላት ገንዘብና ጊዜ ይሻሉ። በእኛ ሁኔታ በቀደመው ታሪካችን በተለያየ ከባቢ ያሉ ነገስታት ግማሾቹ ቅርጻ ቅርጽን በመስራት ከፊሎቹ የሃይማኖት ተቋማት በመገንባት ወደ ደቡብና ምዕራብ ደግሞ ስትሄዱ የበለጠ ጫካ የበለጠ ደን በማቆየት ይወዳደሩ ነበር። እነዛ ደኖች ቤተ መንግስቶች እና ቅርጾች በኢትዮጵያውያን ላብና ደም ያማሩ የተዋቡ የቆዩ በኢትዮጵያውያን ባጥንትና ስጋ የቆሙ ድሮ የተሰሩ ለዛሬ ወረት የሆኑ ድሮ የተሰሩ ለዛሬ የኩራት ምንጭ የሆኑ ናቸው። ዛሬም ያለው ትውልድ መሰል ታሪክ መተው መጣል ይገባዋል ይተበቀበታል። ነገር ግን ታሪክ መስራት ቀላል ነገር አይደለም። ታሪክ መስራት መጀገን ይጠይቃል። በገንዘብ ላይ መጀገን ይጠይቃል። በጊዜ ላይ መጀገን ይጠይቃል። በትችቶች ላይ መጀገን ይጠይቃል። ላለፉት 100 ዓመታት የኢትዮጵያ መሪዎች ቤተ መንግስት ለምን አልከፈታችሁልንም? ለምን ዙ ቤተ መንግስት ውስጥ አልገነባችሁ? ለምን መዝናኛ ቦታ አላደረጋችሁም የሚል ጥያቄ ማንንም አክቲቪስት ማንንም ፖለቲከኛ ጠይቆ አያውቅም። ነገር ግን እኛ ስንከፍት ለምን ሳር በዛ ለምን ቅጠል በዛ ለምን አንበሳውና አንበሳው ነጭና ጥቁር ሆነ የሚል ትችት ይነሳል። ለምን ስለሰራ አለመስራት ብቻ ነው ማያስተቸው። ከሰራችሁ ትችት አለ። ውዳሴው ሙከሳው ምስጋናው በትውልድ የሚፈጠር ይሆናል። ዛሬ ይህንን ስራ ስንሰራ የሚነሱብን ትችቶችና ነቀፋዎች ሳይሆን ማየት ያለብን
ለትውልድ እየተውን ያለውን ቅርስና የቴስት ልክ ነው። ኢትዮጵያ ውስጥ በእንደዚህ ያማረ መድረክ ፕሮግራም ማየት ብርቅ ነበር። አሁን ይሄን ያየ ትውልድ ከዚህ የላቀ ነገር እንጂ ያነሰ ነገር አይቀበልም። የቴስት ለውጥ ማለት እሱ ነው። እንደዚህ ያያደረግን ስንሄድ የምንመኛት የምንፈልገውን ያማረች የተዋበች ኢትዮጵያን መገንባት ይቻላል። ሁላችሁም እንደምታውቁት የጀመርነው ከቢሮ ነው። በትልቁ እናስባለን፣ ከትንሹ እንጀምራለን። ያን በማስተናሰል የምንመኛት የላቀች ኢትዮጵያን እንፈጥራለን በሚል ከቢሮ ጀመር። ከቢሮ ወደ ዩኒቲ ፓርክ አደገ። ከዩኒቲ ፓርክ ወደ እንጦጦ ወደ ወንድማማች አደባባይ አሁን ደግሞ ወደ ሀገር እየወጣን ያለ ነው። የኔ ምኞት የዛሬ 5 እና 6 አመት ቁጭ ብለን ገበታ ለአፍሪካ ብለን 1-4-5 አፍሪካ ሀገራት መርጠን መሰል ፕሮጀክቶች በመስራት ልክ ቻይናዎች ሰሩልን ብለን እንደምናመሰግነው ኢትዮጵያን ሰራችልን የሚባልበት ዘመን እንዲመጣ ነው። ዩኒቲ ፓርክ እንጦጦ ሸገር በብዙ ይተቻሉ። በዚህ ውስጥ የተሳተፋችሁ ሰባተኞች ጀግኖች መሆናችሁን ትውልድ የሚያወሳው ቢሆንም ነገር ግን የሞላ የበቃ የፈሰሰ ስራ አልሰራንም። ከሶስቱ ተምረን የተሻለ ነገር ጎርጎራ ላይ የተሻለ ነገር ወንጭ ላይ የተሻለ ነገር ኮይሻ ላይ በማስቀመጥ ለአዳዲስ ትችትና ነቀፋ ራሳችንን ማዘጋጀት ይኖርብናል። የመጀመሪያው ፕሮጀክት ጎርጎራ የሚለው ጎርጎራ በተሰኘች ትንሽ መንደር ላይ የሚሰራ ቢመስልም እሳቤው ግን ከዛ ይዘላል። ሁላችሁም እንደምታውቁት የቤዛዊት ቤተ መንግስት በባህር ዳር እጅግ በአማረ ቦታ ላይ ይገኛል። ላለፉት 45 አመታት የቤዛዊት ቤተ መንግስትን የሚጠቀም መንግስት አልነበረም። አሁን ቤዛዊት ቤተ መንግስትን ወደ 5 ስታር ሆቴል ለመቀየር ሐሳብ ይዘናል። ምክንያቱም መንግስታት እያጠሩ የሚያስቀምጡት ቤተ መንግስት ሳይሆን እየነገዱ የሚያተርፉበት ቅርሳቸውን ታሪካቸውን የሚያሳዩበት ምናልባት ጊዜ ተርፏቸው የሚሄዱ ከሆነ እንደማንኛውም ተገልጋይ የሚዝናኑበት እንጂ የተቆለፈ የሚያረጅ የተቆለፈ የሚያየው የሚጠግነው የሚያጣ መሆን የለበትም። ቤዛዊት ቤተ መንግስት ሲሰራ ከቤዛዊት ቤተ መንግስት 5 ኪሎ ሜትር ሳትሄዱ የአባይን መፍለቂያ ምንጭ ታገኛላችሁ። አንዳንድ አገራት የምድር ወገብ እዚህ ጋር ይጀምራል ብለው 5 እና 10 ዶላር እያስከፈሉ ፎቶ ያስነሳሉ። አስቡት፣ የአባይ ምንጭ መነሻው እዚህ ነው ብለን በእጃችሁ ውሃውን ንኩት ብለን 20 ዶላር ብናስከፍል ስንት አረብ እንደምናሰልፍ አስቡት። ደግነቱ ያለንን ማድነቅ ስለማንችል ሄደን በሰው ከፍለን ፎቶ ስለምንነሳ የማይሳካ ይመስላል። ነገር ግን ከጣና በኋላ ጎርጎራ ስትሄዱ እጅግ የሚያስደንቁ ታሪኮች፣ የሚያስደንቁ መልካም ምድሮች እና እጅግ የሚገርም ጥበበኛ ህዝብ ያለበት ከባቢ ነው። ከጎርጎራ ከዚህ ፕሮጀክት ጋር ባይተሳሰርም ጣናን ከጎንደር ጋር እናገናኝ ደግሞ እናገናኛለን። ጎንደር ላይ እዚህ ከሰራነው አርቲፊሻል ቢች ትንሽ ከፍ ያለ ብንሰራ ከዚያም ወደ ሰሜን ተራሮች ብንዘልቅ በአንድ ጊዜ ባህር ዳር፣ ጎርጎራ፣ ጎንደር፣ ሰሜን ተራሮችን ማገናኘት የሚያስችል ወጣ አካልን ለአምስት ቀን ለስድስት ቀን የሚያቆይ እጅግ የሚያዝናና ቦታ መፍጠር ይቻላል ማለት ነው። ምናልባት ከዘለቅን አክሱም፣ ከዚያም ገራልታ ወደ ወሎ ብንሻገር ላሊበላ፣ እነዚህን ሁሉ ደምረን በሰሜኑ የሀገራችን ክፍል ከደሴም ወረድ ከፈለግን ወደ ደብረ ሲና አጠቃላይ አካባቢውን በማልማት ለቱሪስት የሚሸጥ ታሪክ፣ ታይቶ የማይጠገብ ተራራ እና የዱር አራዊትን ማሳየት ይቻላል።
እኛም ሌላ ቦታ ከመሄድ እነዚህ አካባቢ በነዝናና በእናይ ብዙ ምንማረው ምንናቀው ይኖራል በተለይ ፖለቲከኞች አዲስ አበባን ብቻ በማየት ኢትዮጵያን ማወቅ ስለማይቻል ወጣያልን ኢትዮጵያን ልክ በማወቅ የምናስበውን ትልም ለህዝባችን በሙሉ ዕውቀት መግለጽ ስለሚያስችል የሰሜኑ ፕሮጀክታችን ሐሳብ እነዚህን ቀጠናዎች ማሳሰር ይሆናል ወደ ኮይሻ በትሄዱ ኮይሻ የምድርገነት ነው ለብዙዎች የሚያስቀና እጅግ ለማመን የሚከብድ በኢትዮጵያ ውስጥ መኖሩን ማሰብ የሚያዳግት ውብ የሆነ መልካም ምድር ያለው ቀጠና ነው ነገር ግን የዳውሮውን አላላኬላ ወይም የቻይና ወል የሚባለው አይነት ማለት ነው ጫወራ ትርጥራ ፓርክ ወደ ታች ዝቅ ስንል ኦሞ አጠቃላይ በኦሞ አካባቢ ያሉ ሀብቶቻችን 40 ምንጭን ጨምሮ እጅግ ውብ የሆነ ለኢትዮጵያውያን ለአፍሪካውያን ለማንም ሀገር ሰው ቢሆን የሚያኮራ የመዝናኛ ስፍራ መፍጠር ይቻላል በነገራችን ላይ የኮይሻ ፕሮጀክት የሚጀምረው ነገ ጠዋት ነው ወደ ወንጪ ስትሄዱ ወንጪና ደንዲ በመካከላቸው የ21 ኪሎ ሜትር ዲፈረንስ አለ አብዛኛው ቦታ ክፍት ነው እጅግ የሚያምር ውብ መልካም ምድር አለው ወንጪና ደንዲን አስተሳስረን ወሊሶና አምቦን አቀራርበን አጠቃላይ አካባቢውን አዲስ አበባ ለሚኖሩ ኢትዮጵያውያን እና የውጭ ሀገር ዜጎች የቅዳሜና እሁድ ማረፊያ ቦታ ለመሆን ትልቅ ብቃት ያለው መጠነኛ ሰላም ይጠይቅ ምናልባት በሚቀጥለው ፕሮግራማችን ምናካሄድበት አንድ ቦታ ሊሆን እንደሚችል ሙሉ እምነት አለኝ ነገር ግን እነዚህ ሶስቱን የምንጀምረው ሞቷችን ከትንሽ ጀምሮ እያሰናሰሉ ወደ ትልቅ መሄድ ስለሆነ ነው እንጂ ሌላ በጣም ብዙ የሚገርሙ ከነዚህ ሶስቱ ቦታዎች የሚልቁ ቦታዎች ደግሞ አሉ በቀጣይ አመት የምንጀምረው ከፈንታሌ እስከ አርታሌ የሚባለው ፕሮጀክታችን ፈንታሌን ይዞ በጣም ከፍተኛ የሆነ ብዙ ነገር የሚታይበት የአዋሽ ፓርክ የአዋሽ ፏፏቴ ከዛም ስትሻገሩ ዳሎል ከዳሎል አለፍ ስትሉ አርታሌ አፍዴራ የጨው ሐይቅ ያለበት በርካታ ፍሏዎች ያሉበት ስዕል የሚመስሉ ለማመን የሚከብዱ መልካም ድሮቻችን የሚያገናኝ ሌላ ስራ ወደዛ ይሰራል ወደ ባሌ ስንሄድ ዲንሾ ሐረና ሶፉመር እጅግ የሚያስደንቁ 300 አመት 400 አመት የቆዩ ዛፎች ያረጁ የሸበቱ ዛፎች የሚታይበት የኛ ሀገር መሆኑን ለማመን የሚያስቸግሩ ቦታዎች አሉ ወደ ቦንጋ ወደ ሚዛን ወደ ቴፒ ስንሄድ ሌላ ዓለም አለ የውሽውሽ ሻይ የርሻውን ብንመለከት ሁለት ሶስት ሪዞርት ቢኖረው ብዙዎቻችሁ ሲጨንቃችሁ ሲጠባችሁ ሙምባሳ ከመሄድ ውሽውሽ ሻይ መሄድ በጣም በጣም የተሻለ ሊሆን ይችላል ወደፊት ይሄም እንደይመጣ ከፍተኛ ተስፋ አለ ወደ ሐዋሳ ወንዶ አብያታና ሻላ ዛሬ በሺዎች የሚቆጠሩ ወፎች ይገኙበታል የወለዳ አስተዳዳሪ ወፎች አይደሉም ፖፕኮርን ነው ያለኝ ከሩቅ ሲታይ በጣም ብዙ ስለሆኑ እናም ስለሚመስሉ እጅግ ውብ የሆነ አንድ ሴንተር መፍጠር ይቻላል ከዚያ በላይ ጋምቤላ እና ኢሉባቦርን ካሳሰርን ብዙ ተአምር ማየት ይቻላል ህዳሴና ቤንሻንጉልን በሶማሌ ክልል እጅግ የሚያስደንቁ ቦታዎችን ከሐረርና ድሬዳዋ ጋር በማገናኘት ኢትዮጵያን እንደምንመኘው እንደምናስበው ድንቅና ብርቅዬ ማድረግ ይቻላል ለነገሩ ሲፈጥራትም ኢትዮጵያ ብርቅ ናት ታዲያ ይሄን ሁሉ ይዘን ለምንድን ነው ያልተለወጥነው ያላችሁ እንደሆነ ቀበርቾ ተሸክሞ የለመነውን ለማኝ የሚያስታውስ ነው አንድ ለማኝ ቀበርቾ እንደ ዱላ ተሸክሞ ገበያ ውስጥ ይሄደ ለለት ጉርስ ይለምናል የቀበርቾን ልክና ጠቀሜታ የሚያቆናት እንዴት ቀበርቾ ተሸክመ ትለምናለ አወይ አለማወቅ አያለመማር ቀበርቾን ይዞ ለምኖ ማደር ይሉታል እና ሰውየው የያዘው ልክ እንደ ዱላ ስለሆነ ትርጉሙና ጥቅሙን ስለማያቅ ምን ላርገው ቢላቸው ይቀበሉትና ቀበርቾን ሰባብረው በብዙ መደብ ከከፋፈሉ በኋላ ሽያጭ ጀምራሉ
እሱ በእጁ ያዘው ቀበርቸው ተሽጦ ለሳምንታት ከዚያም የዘለቀ ለሱ ቀለብ በቂ የሆነ ገንዘብ መሰብሰብ ይችላል ሰውየው። ገንዘብ ተሸክሞ ሲለምን የነበረውን ሰው አዋቂና ጥበበኛ ሴት በማስተማር እና በማሳየት ገንዘቡን እንዲጠቀም ማድረግ ይችላል። እኛም ጋር ያለው ሁኔታ እንደዚህ ነው። መርዳት ሲገባን መስጠት ሲገባን እንድለምን የሆነው ለመተባበርና መልካም ነገር ለመስራት በብዙ ስለምንሰንፍ ነው። ለምሳሌ የኢትዮጵያ መንግስት በፓርኮች ላይ ትኩረት ሰጥቶ ይሰራል ይህ ትክክል አይደለም የሚል ትችት የሚያነሱ ሰዎች አሉ። የኢትዮጵያ መንግስት ለፓርኮች አንድም ብር አውጥቶ ያቅም እንደምታቁት እናንተን ደጋግ ኢትዮጵያውያንን በመለመንና በማስተባበር ነው የሚሰራው። በመንግስት በጀት መንገዶች በስፋት እየሰራን ነው። የቆሙ ፕሮጀክቶች ዳሴን ጨምሮ ብዙ ግድቦች እየሰራን ነው። የቆሙ ፕሮጀክቶች ጨርሰናል። የበጋ እርሻ ጀምረናል። ኢኮኖሚያችን በኮሮናም እንዳይወድቅ ሰፊ ስራ ተሰርቷል። ያን መስራት ይሄኛውን ወይም ይሄን ማድረግ ያኛውን ሳያጣፋ በአንድ ጊዜ ሁለት ሶስት ነገር መስራት እንደሚቻል ማሰብ ይጠይቃል። ማሰብ ብቻ ሳይሆን ያንን ማድረግ ይፈልጋል። ይሄን ለማድረግ ስለ ደህነት እያወራን ፊታችን ከመጨለም ስለ ብልጽግና እያወራን ፊታችን ቢፈካ ይሻላል። ስለ ጥላቻ እያሰብን ፊታችን ከመቆስስ ስለ ፍቅር እያሰብን ስለ ፍቅር እየተናገርን ፊታችን ቢያበራ ይሻላል። ሁልጊዜ መልካም መልካሙን መልካም መልካም በመዝራት ኢትዮጵያን ለመቀየር የከተማ ጽዳት የማንጎ የአቮካዶ የፓፓያ የፍራፍሬ ጀምርናቸውን ተክል ማስፋፋት የተቋም ግንባታን ማጠናከር ፕሮጀክቶች በገባነው ቃል መሰረት መጨረስ እዳሴን ይጨምራል። የበጋ እርሻ ማስፋፋት ከሁሉ በላይ ያረንጓዴ አሻራን ብዙ ገንዘብ ሳናውጣበት በትብብር የምንሰራው ስለሆነ በሚቀጥለው ክረምት 6 ቢሊዮን ችግኝ ስለምንተክል ታጥቀን መነሳት ይኖርብናል። ኤክሰለንስ በድግግሞሽ ኤክሰለንስ በድርጊት ይመጣ ስለሆነ ሁለት አመት ሰርተን ሶስተኛውን ብንተው የምንሻውን አናሳካም። በነገራችን ላይ ባለፉት ሁለት አመታት የተከልነው 4 እና 5 ቢሊዮን በኢትዮጵያ ብቻ የተወሰነ ነበር። ነገር ግን ዘንድሮ 7 ቢሊዮን ችግኝ እያዘጋጀን ነው። 6ቱን ለኛ ሲሆን አንደኛውን ቀሪውን 1 ቢሊዮን ለጎረቤት አገሮች የሚውል ይሆናል። ችግኝ ወደ አፍሪካ የወሰደው ህልምና ተግባር ገበታንም ወደ አፍሪካ በመውሰድ የአፍሪካን ጸጋ ማውጣት የምንችልበት ጊዜ ሩቅ አይሆንም። ለኛ ለኢትዮጵያውያን ህመማችን ኢትዮጵያ ናት። መድኃኒታችንም ኢትዮጵያ ናት። ተስፋችንም ኢትዮጵያ ናት። ድካማችንም ኢትዮጵያ ናት። ገበታችንም ኢትዮጵያ ናት። ስራችንም ኢትዮጵያ ናት። ህልማችንም ኢትዮጵያ ናት። ግባችንም ኢትዮጵያ ናት። ኢትዮጵያ የሁላችን ከሁላችን ትችትና ንግግር ሳይሆን ተግባራዊ ስራ የምትጠይቅ የምትፈልግ ሀገር መሆኗን ተገንዝበን እጅ ለእጅ ተሳስረን በሶስቱ ከባቢዎች የምንጀምረውን ፕሮጀክት በማስፋፋት ማሳደግ እንድንችል ለሁላችሁ በታላቅ አክብሮት ጥሪ ያቀርባለሁ። ባለፈው አመት ገበታ ለሸገር ስንል 2.2 ቢሊዮን ብር መሰብሰብ የቻልን ቢሆንም ዘንድሮ ገበታ ለሀገር ብለን የመጀመሪያው እቅዳችን 3 ቢሊዮን ብር ለመሰብሰብ ሲሆን ዛሬ በእኛ ባንክ አካውንት 4 ቢሊዮን 255 ሚሊዮን ብር አለ። የጠየቅናችሁ 3 ቢሊዮን ነው። የሰጣችሁን 4.2 ቢሊዮን ነው። የነገርናችሁ 3 ፕሮጀክት ነው። እኛም እንደናንተው አትርፈን እና አብዝተን በተግባር የምናሳይ ሲሆን በሚቀጥለው አመት ለሚኖረው ሰፊትም ሁላችሁም ሰፍታችሁ አበባችሁ ይበልጥ አትርፋችሁ ይበልጥ ለመስጠት እጃችሁን አዘጋጅታችሁ እንድንገናኝ ምኞቴን እየገለጽኩ ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኖር
አገራችን ሰላም ትሁን እናንተም ሰላም ሁኑ ልማታችን ብልጽግናችን ይከተላል አመሰግናለሁ